ምን ነው? ምን ሆንሽ እንዴ? በህልሜ አንድ ሀብታም መጥቶ መኪና ገዛልሻለሁ ነው ልሰድሻል። እና ምን አስለቀሰሽ? እኔ ያለው አይደል እንዴ? መች ወሰደሽ? እኔ ያስለቀሰኝ ህልም መሆኑ ነው። እሺ ተማሪዎች፣ ዛሬ የጥያቄና መልስ ፕሮግራም ነው የሚኖረው። እኔ ቃላት ነግራችኋለሁ፣ እናንተ ተቃራኒውን ትነግሩኛላችሁ። የፋት ተቃራኒ ቲን ነው ቲቸር። እሺ የብላክ ተቃራኒስ? ዋይት ነው ቲቸር። ጎበዝ ተማሪዎች፣ ይህንን መመልስልኝ ደግሞ ጦርጳ ነክ። ጦርጳ የሾርት ተቃራኒ ምንድን ነው? ቀላል እኮ ነው እሱ። አደር ነው አትሸር። አባዬ። ወይዬ ልጄ። እኔ በጣም መሮኛል አባዬ። መኪና ካልገዛችሁልኝ ራሴን ነው ማጠፋ። እንዴት እናርግ ታዲያ ልጄ? መኪናውን ለመግዛት ነው አባዬ? አይ ራስን እንዴት እንደምታጠፋ።